በሁሉም አካባቢዎች የኮሮና ቫይረስ ስርጭትን ለመከላከል ፈርጀ ብዙ ስራዎች እየተከናወኑ ይገኛሉ። ለማህበረሰቡ ግንዛቤን ከመፍጠር ጀምሮ የተለያዩ ማህበራዊ አገልግሎት ሰጪ ተቋማትን እስከ ማገድ የደረሱ ውሳኔዎችም በመተላለፍ ላይ ናቸው። በሐዋሳ ከተማ አስተዳደርም የቫይረሱን ስርጭት መቆጣጠር እንዲቻል በከተማው የተለያዩ ውሳኔዎች መተላለፋቸውን የከተማ አስተዳደሩ ምክትል ከንቲባ አቶ ጥራቱ በየነ ተናግረዋል። ከዛሬ ጀምሮ ጭፈራ ቤቶች፣ ጫት ቤቶች፣ የማሳጅ ቤቶች፣ የስፖርት መስሪያ ጅሞች እነዚህ በከፍተኛ ሁኔታ ንክኪ ያላቸው ከህብረተሰባችንም አደጋ ሊያመጡ ይችላሉ የተባሉትን የክልሉም መግለጫ ከማውጣቱ በፊት አስቀድመን በከተማ አስተዳደሩ መግለጫ በማውጣት እንዲቆሙ ተደርጓል። ለዚህ ተባባሪ ያልሆኑ አካላት እየታሸጉ ተጠያቂ እንዲደረጉ እየተደረገ ነው። እስካሁን ወደ 22 የሚሆኑ ጭፈራ ቤቶች የተሰጣቸውን ወይም የወጣውን በመንግስት የወጣውን መግለጫም ጭምር ፈቃደኛ ባለመሆን አሁንም በተጨናነቀ ሁኔታ አገልግሎታቸውን ወይም የዚህ የጭፈራውን ሁኔታ ያስቀጠሉበት ሁኔታ ስለነበር የማሸግና እርምጃ የመውሰድ ስራ ተሰርቷል። ማሳጅ ቤቶችም በተመሳሳይ ሐዘን ሲያጋጥም ህብረተሰቡ በከፍተኛ ጥንቃቄ ሂደቱን እንዲወጣና ሰርግና መሰል ጉዳዮች ለጊዜው እንዲገታ መደረግ እንዳለበትም ነው የተገለጸው። ሰርግ፣ ለቅሶ የመሳሰሉት በከተማችን የሚደረጉት አስፈላጊው ጥንቃቄ እንዲደረግባቸው በተለይ ሰርግ ባይደረግ አሁን በዚህ ወቅት የሚመከርና እንዳይደረግም ጭምር ጥረት እየተደረገ ያለበት፣ ለቅሶና ሐዘን የመሳሰሉትም ሲያጋጥሙ ተገቢው ርቀት ኖሮት ህብረተሰባችን ጥንቃቄ እንዲያደርግ እየተሰራ ነው ያለው። በከተማ አስተዳደሩ በመንግስት ስራ ከተሰማሩ ሰራተኞች መካከልም የጤና እክል ያለባቸው ነፍሰ ጡርና አጥቢ እናቶች እረፍት እንዲወጡም ተወስኗል። በመንግስት ሰራተኞች በተለይ የጤንነታቸው ችግር ውስጥ ያሉ ነፍሰ ጡር የሆኑ እድሜያቸውም የገፋ እና በሽታውን ለመቋቋም የሚቸገሩ ተለይተው ከዛሬ ጀምሮ በከተማችን የስራ ፈቃድ እንዲሰጣቸው ተደርጓል። የቫይረሱን ስርጭት ምክንያት አድርገው የዋጋ ጭማሪ ባደረጉ አካላት ላይም ህጋዊ እርምጃ መወሰዱን ተናግረዋል። በርከት ያሉ የንግድ ተቋማት፣ ወፍጮ ቤቶች፣ መድኃኒት ቤቶች፣ ሆቴሎች እንዲሁም ሸቀጣሸቀጥ ሱቆችም ጭምር የማሸግና የንግድ ፈቃዳቸውን የማገድ እንደዚሁም በጣም ሰፋ ባለ ሁኔታ ደግሞ ይህን ህገወጥ እንቅስቃሴ ተደጋጋሚ ማስጠንቀቂያም ተሰጥቷቸው ሊለወጡ ያልቻሉ 6 ነጋዴዎች ደግሞ ለፍርድ ቤት ለህግ የቀረቡበት ሁኔታ ነው ያለው። ለመከላከያነት ያስፈልጋሉ የተባሉ አልኮልና መሳሰሉትን በአድ በሆኑ ነገሮች ጭምር ከለር በመቀየር ውሃ በመበጥበጥ ለገንዘብ ወይም ለጥቅም በሚል ህብረተሰቡን እያታለሉ ያሉት ላይ የማያዳግም እርምጃ እየተወሰደ ነው ያለው ማለት ነው። በሽታውን ለመቆጣጠር ከተማ አስተዳደሩ ከፍተኛ ዝግጅት ማድረጉንም ነው ምክትል ከንቲባው የገለጹት። አጠቃላይ ይሄን በሽታ ወደ ከተማችን እንዳይገባ ከገባም ደግሞ በፍጥነት ለመቆጣጠርና ጉዳት የማድረስ ሁኔታውን ለመቀነስ የሚሰሩ ሁሉንም ስራዎች የከተማ አስተዳደሩ እየሰራ ነው ያለው። ለዚህ የሚያስፈልግ በጀት መድቦ ነው እየተንቀሳቀሰ ያለው። የሐኪም ቡድኖችም በዚህ ልክ ስልጠና ወስደው ዝግጁ ሆነው እየሰሩ ነው ያሉት። ችግሩ እየተባባሰ ቢመጣ እንኳን መቋቋም እንዲቻልም የሀብት አሰባሳቢ ኮሚቴ መቋቋሙን የገለጹት አቶ ጥራቱም ለዚህ ተግባርም ህብረተሰቡ ድጋፍ እንዲያደርግም ጥሪ አቅርበዋል። በሐዋሳ ከተማ አስተዳደር እስካሁን በቫይረሱ የተያዘ ሰው አለመኖሩን የጠቀሱት የከተማ አስተዳደሩ ጤና መምሪያ ኃላፊ አቶ ቡሪሶ ቡላሾ ህዝቡ ግን አሁንም እያሳየ ያለውን መዘናጋት ሊገታ ይገባልም ብለዋል። ሲል እስካሁን ከዚህ ሰዓት ድረስ እንደ ሐዋሳ ከተማ አስተዳደር በኮሮና ቫይረስ የተያዘ ሰው የለም እስካሁን ሰዓት ድረስ። በኋላ ምን እንደሚሆን አናውቅም። ነገር ግን ከዚህ ጋር ተያይዞ የሚመጣውን ነገር ምንም ሳንደናገጥ ተቀብለን መንግስት ባስቀመጠው አቅጣጫ የመከላከሉን ስራ መስራት አለብን። በዋናነት ቅድም እንደጠቀስኩት በተለይ ከትራንስፖርት ጋር ያለው ነገር ህዝቡ ካላገዘን ለመንግስት ብቻ ለትራፊክ ብቻ ጮኸን የምናመጣው ነገር የለም። ከራስ ነው የሚጀምረው፣ እንደ ግለሰብ ከራስ ነው የሚጀምረው።